እንደምንሰነበታችሁ ቅዱሳን ወገኖቼ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ ዛሬ ደግሞ እንደገና ያው እየተከታተልን ያለውን የእግዚአብሔር ድምፅ በሚለው ርዕስ ክፍል 19 ዛሬ አቀርብላችኋለሁና የዚህ ክፍል ያው አጠቃላይ ርዕሱ የእግዚአብሔር ድምፅ ሆኖ ንዑስ ርዕስ ደግሞ እርሱን ስሙት የሚል ነው እርሱን ስሙት ከአንድ 25 ዓመት በፊት ያው የሙሉ ጊዜ አገልሎት እንደጀመርኩ አንድ ገጠመኝ እግዚአብሔር በአንድ ገጠመኝ አስተማረኝ ማለት ነው ስለ መስማት እና ለሰው ልጆች እግዚአብሔር የሰጠው የመስማት እድል እግዚአብሔር አስተማረኝ ታሪኩ እንደዚህ ነው እዚህ ከተማ አንድ ሰርግ ነበር የዓለማውያን ሰርግ እና ሰርጉ አቴንድ ለማድረግ ከካሊፎርኒያ አንድ ሰው መጣ ተጋብዞ መጣና እንግዲህ በቃ ሲበላ ሲጠጣ ሲጨፍር አድረዋል መሰለኝ በሰርጉ በማግስቱ ያው በሰርጉ ቀን ማለት ነው ያው ፓርክ ሄዱ ፎቶግራፊ እየተነሱ በጣም ቆንጆ ፀሀይ አማቀን ነበረ እና ድንገት ሰው የወደቀ ከካሊፎርኒያ የመጣው እና ሲወድቅ ያው አምቡላንስ ተጠራ በሄሊኮፕተር አድርገው ወደ ሳኒ ቡሩክ ሆስፒታል ወሰዱት እና ኮማ ውስጥ ገባ በኋላ ምን ነው ሲባል ጭንቅላቱ ላይ ደም ፈሶበት ነው ተብሎ ነው እና በጣም በጣም አሳዛኝ ነው ለሰርግ ብሎ መጥቶ እንደዚህ ሲሆን አሁን ወንድሙ ክርስቲያን ነው እዛ ሎስ አንጀለስ ያለችው የኢትዮጵያ ወንጌላች ቤተክርስቲያን እዛ አባል የሆነ አንድ ወንድም ነው ወንድም ነው ቤተክርስቲያናችን ቁጥር ደውሎ ነገረኝ ኔ አልሰማሁም ነበር እዚህ እንደዚህ እንደገጠመ አንድ ወንድሜ ለሰርግ መጥቶ እንደዚህ የሆኖ እና ሆስፒታል ብዙ አመት መስክር የለታለሁ ግን አሁን ይሄ ገጥሞታል ና ጌታ እንዲምርልኝ ጸልዩልኝ ግን ደግሞ የጌታን ነገር ሳይወስን እንዳይሞቱብኝ ተሎ ና እዛ ሆስፒታል ሄዳችሁ ጸልዩለት ብሎ ነገረኝ የሆስፒታል ውስጥ ወው ነግረኝ ወዲያው አንዲት እህት ያው ነርሲንግ የምታጠና ነበረች ኳየራችን ከሷ ጋር ሁነን አብረን ሄድን እና እኔ ከዛ በፊት አይሲዩ የሚባል አይቻላቅም ማለት ኢንቴንሲቭ ኬር ያለ ሰው በመሽን የሚተነፍስ ሁሉ ነገር ከመሽን ጋር የተያያዘ አላውቅም አይቻላቅም አገር ቤት አይቻላቅም እና ለመጀመሪያ ጊዜ መግባት ነው እና ሰውየውን ያው ስጠይቀን በአድራሻ ክፍሉን አሳዩን እዛ አልጋው ላይ እና ልክ እኔ ኤፍሬም ይባላለሁ ወንድምህ ደውሎልኝ ነው የመጣት ዝም ብሎ እንግዲህ አስከሬን ነው የሚመስለው እንግዲህ አይሲዩ በሙሉ የሞተ ነው የሚመስለው በአጠቃላይ ሁሉ ነገር በመሽን ነው የሚሰራው ስለዚህ ከባድ ነው ለመግለጽ እና በህይወት ያለ አይመስልም ስታዩት ስለዚህ ዚቆሚ እንግዲህ የምትለውም በለው አለች ነርሷ ይሰመሃል ስትለኝ እኔ አልገባኝም ግን ይሰመሃል አለች እና መዝሙር ዳዊት 23 አውትቼ እግዚአብሔር እረኛዬ ነው የሚያሳጣኝም የለም በእረፍት ውሃ ዘንድ ይመራኛል የሚለው እንደዛ እያነበብኩ ስለ ስሙ በጽድቅ መንገድ መራኝ አንተ ከእኔ ጋር ነህና ክፉን አልፈራም በሞት ጥላ መሀል ብሄድ እንኳ አንተ ከእኔ ጋር ክፉን አልፈራም ላይ ሲደርስ ብቻ ልቡ የልቡ ምትጨመረ በጣም እና ልክ መሽኑ እኡ አለ በቃ መሽኑና ዶክተሮቹ ነርሶቹ ሁሉ እየተራራጡ መጡ ዋድዲሳይቱ ሂም ዋዲሳይ ሚት ሂም አሉኝ ሪዲንግ ዘወርደፍ ጎድ ብዬ ነገርኳቸው እንግዲህ አይ ምናልባት ይመስለኛል እግዚአብሔር በዛ ጊዜ የተገናኝቶታል ብዬ አስባለሁ እና በጣም ከመደንገጡ የተነሳ ይመስለኛል የልቡ ትርታ በጣም እንደጨመረና ና ስቶፒት ስቶፒት አሉኝ እና እዛ ላይ አቆም በቃ ጸልየን በልባችን ጸልየን ከዛችች ጋር አወጣን ግን የነርሷ ነገር በውስጥ የቀረ ሰውነታችን ሁሉ ቢሞት እንኳ እስከ መጨረሻ ትንፋሻችን እስክትወጣ ድረስ የማይሞተው ጆሮችን ነው ብላ ነግራኛለች ነርሷና ይሄ እንግዲህ በመንፈሳዊ ነገር የገባኝ ኔ እግዚአብሔር እስከ መጨረሻ ነብሳችን ከእኛ እስክትወሰድ ድረስ ያለችው እግራችን ሞቶ ሰውነታችን ሁሉ ቀስ በቀስ እየሞተ የመጨረሻ የመጨረሻ ላስት ምኒት ነብሳችን ስትወጣ የሚሞተው ጆሮችን ነው እና እስከዛ ድረስ እግዚአብሔር ለምን ለልጆች ለሰው ልጆች እድል ሰጠ ብዬ ራሴን ጠየቅኩና የእግዚአብሔርን ቃል ሰምተው እንዲድኑ ኢብን በኮማ ውስጥ ሆነውም ሰዎች በልባቸው ሰምተው እንዲድኑ እግዚአብሔር ቻንስ ሲሰጥ ነው እና እግዚአብሔር ለመስማት ቃሉን ለመስማት ከዚህ ምድር ሳንለይ ቃሉን ሰምተን እንግዲህ ያልዳናችሁ እንድትኑ ወገኖች የዳን ደሞ ሁላችን ደግሞ በቃሉ እንድንኖር ፈቃዱን እያደረግ እንዲያገኘን ለመስማት እግዚአብሔር የሰጠው ትልቅ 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 ስፍራ እንደሆነ ተረድቻለሁና የእግዚአብሔር ቃል እርሱን ስሙት በሚለው ላይ በተለይ በዘዳግም ምዕራፍ 18 ቁጥር 15 ላይ ነቢዩ ሙሴ እንደዚህ ብሎ ይናገራል እንግዲህ ሐዋርያ ጴጥሮስ በሐዋርያ ስራ በሚሰውክበት ጊዜ ምዕራፍ 3 ቁጥር 22 23 ይህንን ጠቅሶታል ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል በሚነግራችሁ ሁሉ እርሱን ስሙት ያንም ነቢይ የማትሰማው ነብስ ሁሉ ከህዝብ ተለይታ ትጠፋለች አለ ይላል እና ስጢፋኖስን በሚሰብኩበት ጊዜ በዚህ በሐዋርያ ስራ ምዕራፍ 7 ላይ እናገኘዋለን ምዕራፍ 7 ቁጥር 37 ላይ ይህ ሰው ለእስራኤል ልጆች ማለት ሙሴ እግዚአብሔር ከወንድሞቻችሁ እንደ እኔ ያለ ነቢይ ያስነሳላችኋል እርሱን ስሙት ያላቸው ሙሴ ነበረ ብሎ ይናገራል ስለዚህ እርሱን ስሙት የሚለው ጌታን ስሙት የሚለው ቃል ለመጀመሪያ ጊዜ የተጠቀሰው በዘዳግም ምዕራፍ 18 ሆኖ አሁን የተጻፈውን ለትምህርታችን ስለተጻፈ ሐዋርያት እነ ጴጥሮስ ሁሉ ሲያስተጋቡት እንመለከታለን በሐዋርያት ስራ የመጀመሪያው ሰማይት ቅዱስ ስጢፋኖስም እንደዚሁ ሲጠቅሰው እንመለከታለን ና ይሄ እንደገና በአዲስ ኪዳን እግዚአብሔር አብ ራሱ ሲያጸናው እንመለከታለን የመጀመሪያው ማቴዎስ ሶስት ላይ የምወደው ልጅ በእርሱ ደስ የሚለኝ ይህ ነው ብሎ እንደመሰከረ መጽሐፍ ይናገራል ወደ ምዕራፍ 17 ቁጥር አምስት ደግሞ በምንሄድበት ጊዜ ጌታ የሱስ ክርስቶስ ሶስቱን ደቀ መዛሙርት ይዟቸው ወደ ትልቅ ተራራ እንደወጣ በቤተክርስቲያን ታሪክ እንግዲህ የደብረ ታወር ተራራ ነው የሚባለው እዛ ደግሞ እንደተለወጠባቸው በመለኮታዊ ክብሩ እንዳዩ እነሱም ደግሞ እንደ ሞተ ሰው ነው እንደወደቁ ሙሴና ኤልያስም ሲያነጋግሩት እንደሰማ እንዳዩ ተነግረዋል ተጽፏል እዛ እና ከዛ በኋላ ምን ይላል የእግዚአብሔር ቃል ደመና መጥቶ ጋረዳቸው ይላል ከደመናውም የምወደው ልጄ ይህ ነው እርሱን ስሙት እንግዲህ በዘዳግም ሙሴ እንደ እኔ ያለ ነቢይ ከወንድሞቻችሁ መካከል ያስነሳላቸዋል ብሎ ስለ ክርስቶስ የተናገረው ትንቢት እርሱን መስማት እንዳለብን ማንን መስማት እንዳለብን ደግሞ ራሱ እግዚአብሔር አብ ከሰማይ ሆኖ የምወደው ልጅ በእርሱ ደስ የሚለኝ ይህ ነው እርሱን ስሙት ብሎ ትእዛዝ ሰጠ ድምፅ መጣ ነው የሚለው የእግዚአብሔር ድምፅ ነው የምንማረው እግዚአብሔር አምላካችን እናመሰግናለን ስለዚህ በአዲስ ኪዳን በተለይ ብራውያን ምዕራፍ አንድ ቁጥር አንድ እና ሁለት ደግሞ ከጥንት ጀምሮ እግዚአብሔር በብዙ እና በብዙ ጎደና በብዙ አይነትና በብዙ ጎደና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም አለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገር ይላል ና እግዚአብሔር አምላክ ከጥንትም የሚናገር አምላክ ነው አሁንም የሚናገር አምላክ ነው መስማት ግን የኛ ሀላፊነት ስሙት ተብለን ታዘናል ስለዚህ ምን እየሰማን ነው ማንን ነው መስማት ያለብን የሚለው ሁላችን እንድንጠይቅ ያስፈልጋል ና ይሄ ከሰማይ የመጣው ድምፅ እርሱን ስሙት ቅድስ ድንግል ማርያምም እኮ ስሙት ባትል የሚላቸውን ሁሉ አድርጉ ብላ ለቃና ዘገላ አስተናጋጆች በሰርጉ ለሚያስተናግዱ ትእዛዝ ሰታለች አድርጉ የሚላቸውን አድርጉ ማለት እርሱን ስሙት ማለት ነው ስለዚህ በምስጢረ በኢንካርኔሽንም ስጋ በለበሰበት በዛ በእናቱ በኩል እርሱን ስሙት የሚል ታዘናል በመለኮት ደግሞ እንደገና ከእግዚአብሔር አብ የእግዚአብሔር አብ ድምፅ እርሱን ስሙት የሚል ነው ስለዚህ ሰንተር የህይወታችን ሰንተር የእምነታችን ማእከል መስማት የሚገባን ጌታ እንደሆነ ይናገራል እግዚአብሔር አምላካችን እናመሰግናለን ስለዚህ እግዚአብሔርን ቃል ኢብን አማኞች ሁነን ኢብን እግዚአብሔር ብዙ ነገር በህይወታችን ሰርቶ እስከ መጨረሻ እንድንሰማው የእግዚአብሔር ቃል ያመለክታል እንግዲህ ንጉሥ ሳኦል በእግዚአብሔር እንደተጠራ በእግዚአብሔር እንደተቀባ በእግዚአብሔር ቅባት እንደነገሰ መጽሐፍ ይመሰክርናል መጨረሻ ግን በደንብ አልሰማም ጌታና የራሱን ፍላጎት የራሱን ውሽ ሲያደርግ እንደተቀጣበት ነው መጽሐፍ የሚመሰክርልን በተለይ በተለይ በጣም በጣም በአንደኛ ሳሙኤል ምዕራፍ 15 ላይ ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማም ብሎ ሳሙኤል ሲዋቀሰው እንመለከታለን ለምንስ በእግዚአብሔር ፊት ክፉ አደረግ እንግዲህ እግዚአብሔርን ጌታን አለመስማት በቃ የእግዚአብሔርን ቃል አለመስማት በእግዚአብሔር ፊት ክፉ ማድረግ እንደሆነ እንመለከታለን ግን ሳኦል የእግዚአብሔርን ቃል ሰምቻለሁ በላከኝም መንገድ ሂጃለሁ ብሎ እንግዲህ ያደረገውን ነገር ሲዘረዝር እንመለከታለን ሳሙኤል ልሞ አስረግጦ ምን ይለዋል በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን እነሆ መታዘዝ ከመስዋይት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። ስለዚህ ለመስማት የተሰጠው በእግዚብሔር ቃል የተሰጠው ስፍራ በጣም በጣም የሚያስደንቅ ነው እና ወገኖቼ ሆይ ለእኔና ለእናንተ የተሰጠን ትእዛዝ እርሱን ስሞት ነው እግዚአብሔርን እንስማ ቃሉን እንስማ እግዚአብሔር አምላካችን እናመሰግናለን በኤርሚያስ መጽሐፍ ጌታ ሲዋቀሳቸው ኤርሚያስ ምዕራፍ 11 ቁጥር 3 ከ4 እንዲህ በላቸው ብሎ ለነብዩ ይናገረዋል የእስራኤል አምላክ እግዚአብሔር እንዲህ ይላል ከግብፅ አገር ከብረት ምድጃ ባወጣኋችሁ ቀን ለአባቶቻችሁ ያዘዝኩትን የዚህን ቃል ኪዳን ቃል የማይሰማ ሰው ርጉም ይሁን አልኩም ቃሌን ስሙ ያዘዝኳችሁንም ሁሉ አድርጉ ሲል ይናገራል በአዲስ ኪዳን ጌታ የሱስ ክርስቶስ በጣም በሚደንቅ ሁኔታ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራቸዋለሁ ብሎ እያዩ አለማየት እየሰሙ አለመስማት እኔ አንዳንድ ጊዜ እፈራለሁ በዚህ ዘመን በሁሉ በኢንተርኔትም ቢሆን ኦንላይን በሶሻል ሜዲያ በዚህ በእግዚአብሔር ቤት በብዙ አይነት የእግዚአብሔር ቃል እየፈሰሰ ነው ያለው ግን ምን ያክል እየሰማን ነው ምን ያክል እያስተዋልን ነው እግዚአብሔር ድንቅ ነገር እየሰራን ምን ያክል እያየን ነው ግን እያዩ ስለማያዩ ይላል እየሰሙ ስለማይሰሙ እና እግዚአብሔር እንድንሰማው ይርዳን እግዚአብሔር አምላካችን እናመሰግናለን እንግዲህ የእግዚአብሔር ቃል የሚሰማኝ በእርጋታ ይቀመጣል ከመከራም ስጋት ያርፋል ይላል እና ጌታን በ አሁን ዘመናችን በስጋት የተዋጠ ዘመን ነው በፍርሃት የተዋጠ ዘመን ነው ነገር ግን ከስጋት ማረፍ የሚቻለው የእግዚአብሔርን ቃል በመስማት ድምፁን በመስማት ነው እና እና እህቶቼ እንድንሰማው ጌታ ይርዳል ዳዊት ምን ይላል መጨረሻ እግዚአብሔር የሚናገረውን እሰማለሁ ከእኔ ጋር ስበሉት እግዚአብሔር የሚናገረውን እሰማለሁ እርሱ ለህዝቡ ሰላምን ይናገራልና እግዚአብሔር የሚናገረውን እንስማ እንጸልይ የዘላለም አባት እግዚአብሔር ሆይ ስለዚህ ቅዱስ ቃል እናመሰግንሃለን እርሱን ስሙት የሚል ድምፅ ከሰማይም እንደመጣ ደቀ መዛምርቱ በዛ በገናናው ተራራ የገናናው ክብር የተገለጠበት ተራራ የሰሙት ቃል ጌታ ሆይ ይህ ድምፅ እርሱን ስሙት የሚለው ዛሬ በመንፈስ ሆኖ ደግሞ በህዝብ ልብ እንዲያስተጋባ እጸልያለሁ አንተ እንድንሰማ እርዳል በጌታ በኢየሱስ ስም አሜን